እነዚህ የሰርግ ቬሎዎች ናቸው። ለምሳሌ ሀበሻ ቀሚስ በአሁን ሰዓት ላይ እንደ ቬሎ በጣም እየተለበሰ ነው። ቬሎን ሁላ የሚያስንቁ የሀበሻ ቀሚሶች አሉ። ይኸው እንደምታዩት ትንሽ ወደድ ይላል ዋጋው፣ ግን የመልስ ቀን ወይም ደግሞ የሰርግ ቀን ወይም ደግሞ የመስክ ቀን የሚለበሱ የሀበሻ ቀሚሶች ቬሎ ናቸው ማለት ነው። በኢትዮጵያ እስከ ስንት ብር ይገኛል? ትልቁ ነገር እዚህ ጋር ነው። መከራየትም ይቻላል፣ መግዛትም ይቻላል። እዚህ ጋር አቅም ካላችሁ መግዛት ይቻላል። አቅም ግን ከሌላችሁ ደግሞ መከራየት ይቻላል። በጣም ቆንጆ፣ በጣም የሚያማምሩ የሀበሻ ቀሚስ ቬሎዎች ናቸው። ቬሎ ስንከራይ ኖርማል ቬሎ ማለት ነው። የሙሽራ ያው ሙሽራ ሲባል በቬሎ ነው የሚታወቀው፣ ግን አሁን ላይ ደግሞ ቬሎውን ወደ ሀበሻ ቀሚስ ቀይረውት በባህል በጣም የሚያማምሩ በጣም ቆንጆ ቆንጆ የሆኑ እንደ ቬሎ የሚሰሩ መወጠሪያ ምናምን ያላቸው የሀበሻ ቀሚሶች አሉ። ያው ቬሎ ስንከራይ በትንሹ እስከ 15 ሺህ ታገኛላችሁ። እውነቱ ለመናገር አንድ ቬሎ ለመከራየት ዝም ብሎ ቬሎ የተለበሰ ቬሎ ብዙ ዓመት የተለበሰ ነው። ለዛውም ኢትዮጵያ ውስጥ አንድ ዓመት ተለብሶ ወይም ደግሞ 2 ዓመት ተለብሶ አይደለም ያንን ቬሎ 15 ሺህ ምናምን የምታገኙት ማለት ነው። 6ም 7ም ዓመት ተለብሶ ያው ታድሶ ምን ብሎ ምን ብሎ እስከ 15 ሺህ ብር ትከራያላችሁ። ትንሽ ደግሞ ዘመናዊ ነው ከተባለ ዓመት ምናምን ወይም ደግሞ 2 ዓመትም የተለበሰ ከሆነ አዲስ ነው ዛሬ ነው የወረደው አዲስ ነው ምናምን ያሉ ያከራያሉ። ግን አዲስ ዛሬ የወረደ ነው ምናምን ወፍ የለም። እንደዛ ደግሞ ከሆነ እስከ 35 ሺህ 30 ሺህ ታገኛላችሁ። እሱም ተከራክራችሁ ነው። እስከ 70 ይጠሩላችኋል ኪራይ ማለት ነው። እኔ በጣም ነው የምደነግጠው አንዳንዴ በእውነት ሰው ለምዶታል። በነገራችን ላይ ወደ መገናኛ ወደ ፒያሳ ምናምን ቬሎ ለመከራየት ስንት ነው ብላችሁ ስትጠይቁ በቀላሉ 70 ሺህ የሚጠራላችሁ ሰው አለ። ከባድ ነው እውነቱ ለመናገር። አንድ ሙሽራ የሰርግ ወጪዎች በጣም ይደራረቡበታል። በጣም ብዙ ቀዳዳ አለበት እና 70 ሺህ ስትሉት ያው አሉ እስከ 15 ሺህ እስከ 16 ሺህ 20 ሺህ ምናምን አሉ። ግን ትንሽ የተለበሱ ናቸውም። አንዳንዴ ደግሞ ወገባቸውም ጋር ምናምን ትንሽ ለቀቅ ያለም ነው። እኔ በዚህ አጋጣሚ ማስተላለፍ የምፈልገው ሀበሻ ቀሚስም ሆነ ቬሎ የምታከራዩ ሰዎች እንደ አንዳንዴ ጥሩ ነገር ብታከራዩ ጥሩ ነው። ያው የቸገረው እርጉዝ ያገባል ይባላል። በእርግጥ የቸገረው ሰው ይከራያል፣ ምንም አማራጭ የለውም። ለምን አንደኛ ነገር ትንሽ የአመታት ነው፣ የዛሬ 2 ዓመት ነው፣ ውሸት ነው፣ ትላንትና ነው የመጣው፣ ገና አልመጣም ብሎ ፎቶ ያሳዩዋችሁና 70 ሺህ 80 ሺህ ይጠሩላችኋል። አንድ ቀን ለዛውም ደግሞ አንድ ቀን ካሳደራችሁ ሩቅ ሆናችሁ አንድ ቀን ካሳደራችሁ ቅጣት ሁላ አለው። ሲቀጧችሁ ደግሞ 5 ሺህ 6 ሺህ ብቻ። ኢትዮጵያ ውስጥ ብዙ ነገር ይቀረናል። በእውነት ትንሽ እንደምታከራዩ ሰዎች አስቡበት። ይሄ ነገር ደንበኛ የሚያዘው ትህትና ያስፈልገዋል። ነገ ተመልሶ እንዲመጣ ጓደኛው ሁላ ይዞ ይመጣል ሰው ማለት ነው። ዋው እሷ ቤት እኮ በጣም አሪፍ ነው፣ እሱ ቤት እኮ በጣም አሪፍ ነው እየተባለ ሰው የት ነው የተሞሸርሽው ብሎ ሲጠይቅ፣ ዋው የሰርጌ ቀንማ እኔ የተሞሸርኩበት ቤት ነው ቬሎ መከራየት ያለብሽ ምናምን ብሎ ሰው ይዞ ይመጣል። እና ሰው አያያዝ አትችሉም ብዙዎቻችሁ የምታከራዩ ሰዎች። ይሄ የኔ ኮሜንት ነው፣ ብትፈልጉ የራሳችሁ ጉዳይ። ግን ሰው አያያዝ የሚባል ነገር አለ። ሰውን ያዙት ተመልሶ እንዲመጣ፣ ጓደኛው ይዞ እንዲመጣ፣ ነገ የሆነ ፕሮግራም ኖሮት ደግሞ እናንተም ጋር ተመልሶ እንዲመጣ ማድረግ አለባችሁ። ይሄ የኔ የግል አስተያየቴ ነው። ቬሎ እስከ ስንት የሀበሻ ቀሚስ ቬሎ እስከ ስንት ሺ ይገዛሉ ብላችሁ ብትጠይቁኝ፣ ጥሬ መግዛት ለፈለገ ሰው 100 ሺህ ይጠራሉ። ያው እስከ 60 70 ሺህ ታገኛላችሁ። ግን መከራየቱ ይሻላል ብዬ ነው የምለው። ለምን የቬሎ ነገር አንድ ቀን ብቻ ነው የሚለበሰው። ከዛ በኋላ ለሰርግ ለምንም የማይለበሰው ነገር ቢኖር የሰርጋችሁ ቀን የገዛችሁት የሀበሻ ቀሚስ ቬሎ ማለት ነው። ግን መወጠሪያውን አውጥታችሁት በኖርማል ጊዜ መልበስ ይቻላል። ግን እንደዛ አያምርም እንደ ኖርማል ሀበሻ ቀሚሶች አይደለም፣ ያ መወጠሪያ ስላለው ማለት ነው። መከራየትም ደግሞ ስትፈልጉ የት የት ሀበሻ ቀሚስ ወይም ደግሞ የኪራይ የሙሽራ ልብሶች ምናምን አለብላችሁ ከሆነ ወደ መርካቶ ስትሄዱ በጣም የሚያማምሩ ሀበሻ ቀሚሶች አሉ የሚከራዩ። ለምሳሌ እንደነዚህ አይነት የሚያማምሩ ዋጋቸው ውድ ነው እንጂ ፒያሳም አለ መርካቶም አለ። እና የፈለጋችሁበት ቦታ ላይ በዚህ ዘመን ላይ ማግኘትም ሩቁም ሳትሄዱ አጠገባችሁም ይከፈታል። ሀበሻ ቀሚስ ምናምን ያው ትንሽ ጥራት ያላቸውና ውድ ነገር መከራየት ከፈለጋችሁ ወደ መገናኛ፣ ውድ ሾላ፣ ወደ ፊጋ ምናምን ጋር ብትሄዱ
በጣም ቆንጆ ቆንጆ የሆኑ በተለይ ወደ ሾላ ሰንተር ሳትሉ ይሄ አሉ ፎቆች ጋር ወደዛ የሚገኙ የሀበሻ ቀሚሶች ወደዛ የሚገኙ ልብሶች በጣም ምርጥ ምርጥ ልብስ ታገኛላችሁ። እውነቴን ነው የምላችሁ፣ በጣም ዘመናዊ በጣም ቆንጆ የሆኑ የሀበሻ ቀሚሶችም ደግሞ የፈለጋችሁት የውጭ ልብስ እዛ ታገኛላችሁ። ጫማ ብትፈልጉ ብዙ ነገር እዛ ታገኛላችሁ። ሆማን ሄር ደግሞ የሚያከራይ ሰው ታውቂያለሽ ብሎ የጠየቀኝ ሰው አለ እና አዎ ሆማን ሄርን ይከራያል፣ ግን እሱንም መግዛት ከፈለጋችሁ በምታውቁት ሰው ግዙ፣ ካልሆነ ይሸውዱባችኋል። እንደው ማን ሄር የሚሸጡት የሆነ ስስ የሆነ ፀጉር አለ፣ የሆነ ስልባቦት የሆነ ነገር ስታጥቡት ወይም ደግሞ ቀለም ስታስነኩት ምናምን ልክ የማይመጣ ስታሰርታችሁ ደግሞ እንደ ፀጉር አይደለም የሚሆነው፣ በማግስቱ የሆነ ጭድ የሚሆን ሁማን ሄር አለ። እሱም ደግሞ ጥንቃቄ ስለሚያስፈልግ በምታውቁት ሰው እንደውም ከኦንላይን ብጠልቡ፣ ያው ኢትዮጵያ ትንሽ ኦንላይን ችግር ይመስለኛል ዶላር ምናምን ስለማይገኝ እንደዚህ ሀገር፣ እዚህ ሀገር አሁን ከኦንላይን የፈለግነውን ነገር ማስመጣት እንችላለን። አማዞን ምናምን ያው ውጭ ላለ ሰው ነው እነዚህ ነገሮች ትንሽ እንትን የሚለው እና ኢትዮጵያ ውስጥም ደግሞ አሉ በጣም በሀቅ የሚሸጡ መርካቶም አለ። ግን መርካቶ ውስጥ ራሱ የምታውቁት ሰው ወይም ደግሞ ከዚህ በፊት ገዝቶ ያለ ሰው ካለ ነው እንጂ መርካቶም ውስጥ በአሁኑ ሰዓት ላይ በጣም ብዙ ነገር ትሸወዳላችሁ። እና የሆነ ነገርን ስትገዙ የምታውቁት ቦታ ላይ ግዙ፣ ወይም ደግሞ ውጭ ሆነው ደግሞ አሉ ኢንስታግራም ላይ ቲክቶክ ላይ ምናምን ውጭ ሆነው በኢትዮጵያ ታስገባላችሁ እናንተ፣ እነሱ ግን ከውጭ የሚልኩላችሁ አሉ። እና እንደዛ መላክም ይቻላል፣ ያው ትንሽ ውድ ነው። ለምሳሌ አሁን 60 ሺ 70 80 ወጥቷል፣ ስንት ኢንች ነው ምናምን ሲባል ነበር። እኔ እንኳን ሁማን ሄር ገዝቼ መላቅም ብዙ ዊግ አልወድም እውነት ለመናገር ያለኝን ፀጉሬን እሱንም ተኳኩሼ እሱንም ሰራርቼ ምን ብዬ ወጣለሁኝ። ዊግ ደግሞ ብሰራም አንዳንዴ ኖርማል ዝም ብሎ ቁጥርጥር ወይም ደግሞ እነዚህ አሉ አይደል ስቴንሽን ዝም ብሎ ፀጉሮች አሉ አይደል፣ ለአንድ ቀን ለሁለት ቀን እሱን እሰፋለሁኝ። እና ሁማን ሄር ውድ ነው። 70 ሺህ አውጥታችሁ በገዛችሁት ወቅት ያው ለ5 ዓመት ለ6 ዓመት ምንም አይሆንም ይቀመጣል። ጥሩ ሁማን ሄር ከገዛችሁት እኮ እድሜ ልክ ነው። ያው ትንሽ እንደ በፊቱ አይሆንም፣ እያጠረ ይመጣል። በጥንቃቄ ደግሞ ከያዛችሁት በጣም ረዥም ዓመት ነው የሚቀመጠው ማለት ነው። ውድ ቤተሰቦቼ እንግዲህ የነዚህ የሀበሻ ቀሚሶች ዋጋ አሁን ይሄ ውድ ነው። ትንሽ ፋናን የለበሰችው የሀበሻ ቀሚስ እስከ እንትን ቬሎ ነው እስከ 80 ሺ ብር ይላሉ። ያው ብዙ ጊዜ አርቲስቶች ላይ አይታችሁ፣ በተለይ የአርቲስቶቹን ፎቶ አሳይታችሁ ከሆነ ላሰራ እንኳን ብትሉ ትንሽ ይወደድባቸዋል። እሷ ዝነኛ ስለሆነች ታዋቂ ስለሆነች እሷ ስለለበሰችው ይወደድባቸዋል። እናንተ ማድረግ ያለባችሁ ነገር ልንገራችሁ፣ ኢትዮጵያ ውስጥ አርቲስቷ ከለበሰችው የአርቲስቷን እንትን ብዙም ሌላ የለበሰው ብትፈልጉ ይሻላል። ለምን እነሱ የለበሱት ለግዛ ብላችሁ ስትጠይቁ ጥሪው ጣራ ነው የሚነካው። እናንተ ደግሞ አቅም ከሌላችሁ ያ የማይታሰብ ነው። ውድ ቤተሰቦቼ ለዛሬ ለእናንተ ይጠቅማል ብዬ ይዤላችሁ የመጣሁት የሀበሻ ቀሚሶች ዋጋ እነዚህ መስሉ ነበረ። ትንሽ አጠገቤ ድምፅ አለ። ድድድድ የሚል ድምፅ ከሰማችሁ እንግዲህ ምንም ማድረግ አልችልም። በሌላ ቪዲዮ እንገናኝ። ኢትዮጵያ ሀገራችንን ሰላም ያደርግልን፣ ህዝቦቿን ይጠብቅልን። ከምንም በላይ ኢትዮጵያ ሰላም ነው የሚያስፈልጋት እና እግዚአብሔር አምላክ የኢትዮጵያን ሰላም ያምጣልን። በሌላ ቪዲዮ እንገናኝ። ቻው፣ ሰላም ቆዩልኝ።